سلام تینا استلین یه تکبر آچو تمرکز چوچاچین با پلانیت میڈیا یه تزگاد جه با آفرماس میڈیا ودن نانته میکربو سامنتایو پلانیت اساس پروگرام آهن جمرال هنانه محمد پروگرامون یه مرراو کامل لای استودیو بال ماشگر کوی تدرگالو ایزاریو انگدای انجینر فواد ی بالالو ترین اکبروزیسله تگنیو جیگادر کیام سکنالو ایم سکنالو کسون اسکی مان نبل سمی انجینر فواد عبد ابراهیمی بارم به آفر کل به آفر دیزاین کوتتر انترپرایز به مهندس نامه اتکتری لاله فوت سواد تامت که آلموست دستور کابی لیاگل کل کوی سرایلو پابزاین یو پارت به کمبات اسراله به کوتتر نبا کتتل زرفی سرایلو به رزیدنت انجینر نتیا گلگو که آلوسیون هولای لاله فوتان دامت آلموست به پیروس به دیزاین نت نت کیستیم لیدر به زمیا یاگلگر کنی آلود. دکتر انجینر میل سیامی دم آلود یا کتتل سمت مسالینگ نه دکتر انجینر میلام سیامی این دیتا گنج. دکل قاضی چی باب زنیم باب زنیش قاضی چی دکتر انجینر بلوی ایتالویی آلود. اهم یا لیک اسرائیل تاکفل اند چراس کی وارد اینورسیتی مجبور مرا جوینی را کرد که از کنجرینگ بودید و ده کمان ایت مرت صرف نپرنا پرسه اینورسیتی سرمنی که کامپاس پاولوس یه من یه کمان ایت مرت سلام مار گفی چی دلم اگه چی ایت مارو کنپر لوله تام ایت مرتون تکاتی و ما چراشم یا سعی هم کرتو و ده اینجرینگ ایت مرت تمرشی اندگانه اینجرینگ ایت مری امستام ایت مرت تمری بنجرینگ تمرکی خودت تو این بگاره به ما کنایت کردی چی؟ اون دالکو دکتر انجیل میلوسیامی سخته ویا. سریزی او یارا لکه دکتریت، لکه انجیل. دکل. گن انجیل اینگیل لمن مرتو. نه یا برگید با اوناتو لمن نگر که تاج کلاس جامرو سمار پوزیک زی فلگو تینو پرو اون دمان نیوم تاداگی یه دکتر هونال ویمیل نبر. یا منویا به فتاریف کاری دل نگین چی نبر. Kini ya macam rasio, lichen dan engineeringu, ia men ia kemana semua itu lial kalau cakap, pemalak kuari juga engineering kapa, oleh tiang fullago tiang dapar. Lazam. Ia lichen itu kizi on ditanya salah. Kini tu oleh cakap dekut be amibara, be dalam normal kau orang tua bermitala, be liju semua, mazura be mibal sefarustana, mazura lah ya bzaan yuchul yuch, ini ada dekut be tak kavi. Abzanya abad nanti walaj bihunu, bisa fursaunu. Anda walaj, anda abad anda nanti orang biasa dikena. Hei kalilah jinau, hei kalilah tu bulu telingi tanal lembar. Kehi kalilah afarnu, hei kalilah intanu, hei kalilah jinau. Ibal negar, anak mana pernah ya ada kubata kawinna. Anda mana yang beli cuci, tajauci, borki, film itu berkutim kejadian boleh. Ikan zaman berasa anda mau walari. Ken babzanya ugzai nanti ni agus kuniat dikutna. لأني لو دار جوش شيء لبعضنا للناتي يوم جم مرة لجني، للناتي بتشيني لجني، لبعض يوم جم مرة لجني إن عنده دار لجني، إنام أني لجي يالون لبعض يوم هتو، كان لجي يالون بسالك نبرنا، كذا ولا الناتي إن لما سعد بيت سبل ما تور بزول أفضل هيدا كمان لجنا، أني مسواني يعجزك بدينت فاميلي استني هادك هنا، مسوا سنبوسوا ستة زكاجني أزوري يشتكو. لوزی یه شد که گونه لگون تمرتی نیت مار کو تنش ساعت رم و کواس به متجاوت سایکل و مندات بازنات مال کن و یه جنتی رج رجیم که جاسال فکر نه الحمدلله زاریم لالو بذم نت ارشاله اتلانت ناو من نتی تن کاریم تلک من نتیم سطحیان سفر استم یا کدوم دندر اگر کو آبزنی ولی چج بفکو کر اتمرت فلگو تاچن بازنام مال کن یاد دگون نه دست میل کسی نبر؟ یا وی تلاییه و تلا این دست مارون کدیه علی مرجانا؟ یه تلاییه و تلا من مار میدن او اندزای علی درگاه بری جنت کسیو؟ اون نه نه که زیرو کفل اسکام استیا کفل علی میجام برا سایکل تمرتین تولی جی بعد دکوبت با آمی برا به بال کار اندی نیاره جات مرتیس نیست مار کوت لک ام استیا کفل دچار رسکن یه ناتی وندم چفرای میپر بازی بازون اندی چفرا ورداله زا تینا دارم ولی تمام دو به فارماسیست نیستیم امبار. نام کسی دیگه اکنون جمروس که سمتی اکنون لطف مرتین به چفرا آنیان رجاس مرتی بیت کرده تلکن نه. ورزالهید بته چالکت
ቅድም ለመጥቀስ እንደሞከርኩት የናቲ ወንድም አጎቴ እዛ ስራ ስለነበር እሱ ጋር ሆኜ ለመማር ሲባል ወደዛ ተልኪ 3 አመት እዛ ተማርኩ። እዛም በተማርኩበት ጊዜ ብዙ ጓደኞች ብዙ በቃ ብዙ ወዳጆች እስካሁን ድረስ የኛ አገር ልጅ ነው ኢንቨልፍ ከነ በእኛ ነበርና በነሱ መካከል ያለውና እዛ በነበረ 3 አመት ቆይታ ጥሩ ኢንቨልፍ ትምህርት ጊዜ ማሳለፊያለሁ። ልክ 8 ያክል እንደጨረስኩኝ እዛ ትምህርት ቤት ከ8 ያክል በኋላ ተማሪዎች በብዛት ወደ ሳይታ ወደ ደሴ ወደ ዘይር ነው የሚማሩትና እኔም ቀጣይ ድል ነበር ወደ ቤተሰቤ ወደ እናቴ ጋር ተመልሼ ከ9 ያክል ጀምሮ አሚበራ የመማር ነበር። ተመልሼ ሚኒስትሪ ጭፍራ ወሰርኩኝ። ማትሪክ እንደገና አሚበራ መልካወሮ ወሰርኩኝና ፕሪፓራቶሪ ስላልነበረ ወደ ሀዋሽ ለመለፈን ወደ ዘይር ደግሞ የኢንትራንስ ኤግዛም ከዛ ወሰርኩኝ። ምንድነው የክምና ትምህርት ከባው ከዛ ያን ሳይሰክስ ካሲቀር ወደ ኢንጂነሪንግ ገባው። በዛ አይነት መልኩ ነው የተማርኩት። አሁን ላይ ደግሞ አንድ የመጀመሪያ ዲግሪን በኢንጂነሪንግ ተማርኩኝ። ሁለተኛ ዲግሪ በፕሮጀክት ፕላኒንግ ኤንድ ማኔጅመንት ከሰመራ ዩኒቨርሲቲ ተመረኩኝ። አሁን ደግሞ እንደገና ሁለተኛ ማስተርስ በስትራክቸራል ኢንጂነሪንግ ኦልሞስት አሁን ፔፐር እየሰራ እዛ ላይ ነው ያለው። በጣም ጥሩ። ስለዚህ ያው ማኔጅመንቱንም ኢንጂነሪንጉንም ስትራክቸሩንም ሁሉንም ባንድ ላይ ሰብስቦታልና የኢንጂነሪንግ ሙያ በዚህ ጊዜ ተበላሽቷል ይባላል። ይሄንን የሚሉበትን የተለያየ ምክንያት ይሰጣሉ ሰዎች። በርሶ እይታ እውነት ኢንጂነሪንግ ሙያው ተበላሽቷል ብለን መናገር እንችላለን? በእርግጥ አንድ ነገር ያው ጥርት ሲል ነው አልተበላሽም ማለት የሚቻለው። ከፊሉ ያው የተበላሸ ለሰዎች የሚታይ ብዙ ነገሮች አሉ። ለማንኛውም ደግሞ የዳር ሰው ነው ሰጠ ከሙያ ወጪ ላንተም የሚታይ ግድፈቶች ይኖራሉ። የዚህ መንስኤዎች ምንድናቸው? ያ ወደኋላ ተመለሰን ያቻለና ከመጀመሪያው ጥያቄ ብነሳ በኢንጂነሪንግ ህይወት ውስጥ ወይም በኢንጂነሪንግ ሙያ ውስጥ ከበፊቱ አንፃር አሁን ላይ ያለው ስራ ሁኔታ ብዙ ግድፈቶች ይታዩበት የተበላሸ ነው ተብሎ በብዙ ባህኑ ማህበረሰብ ውስጥ ይነገራል። ወደሚለው ስመለስ ኦፍኮርስ ምንድነው አንደኛ የሰው ልጅ ሲሰራ በሰራው ልክ ማግኘት የሚፈልገው ነገር አለ። በኢንጂነሪንግ ሙያ ውስጥ በርግጥ ከሌሎቹ ትምህርት ዘርፍ ኢንጂነሪንግ አንደኛና ዋንኛው በሙያው ባለቤት ውስጥ ትልቅ ደስታን የሚፈጥረው ምንድነው በየቀኑ ልክ እንደሚያድግ ልጅ አዲስ ነገር ነው ያየ የምትይረው በመሰራው ስራ ፕራክቲካሊ ምን ላይ የምታየው ነገር ነውና ያ ነገር አንተ ውስጥ ላይ የሚጭሩ የራስህ የሆነ ሳቲስፋክሽን አለ። ያ ትልቁ ፓርት ነው ለምታየው ነገር ያ የምትቆጠቆጠው ነገር ያደገ ስለምታየው ትልቁ ደስታ ነው። ወደ ማንኛውም ቁጥረኛ ሆነ እስቲ ወደ ክፍያው ዘርፍ ስትመለስ ግን እንደምትሰራው እንደምትለፋው እንዳለህበት ኃላፊነት የሚገባ ነገር አታገኝም። ያም አንዱ መንስኤ ነው ያስባለሁ። ሁለተኛው ደግሞ ብዙ ጊዜ ዲዛይኑ ሲሰሩ እሱ ላይ ትልቅ ጋፕ አለ። ለምሳሌ አዲስ አበባ ላይ ቁጭ ብሎ እዚህ ሰመራ ላይ ለሚሰራው ዲዛይን ያካይውን ያላገናዘበ ለካይው የማይሆን ነገር ተሰርቶ ዳይሬክት ይላካል። ተመሳሳይ ዲዛይኖች ደግሞ በየጊዜው ኮፒ ስቲ ተደርጎ ይላካል። ለምሳሌ አንድ እንደምሳሌ ብጠቅስል ሻወር ቤት ወይ ነው ባዝሩም ላይ ከተሰራው ዲዛይን ላይ ነጥለውት ውስጥ ባዝሩም ላይ እዚህ ሞቃት ሆኖ ሰመራ ላይ አዲስ አበባ ላይ ለተሰራው ባዝሩም ቦይለር ተገጥሞለት ያን ተመሳሳይ ዲዛይን እዚህ መጥቶ አፕሊኬብል እንዲደረግ ይደረጋል። ይሄ ከዲዛይን ጋር የሚታዩ ትልቁ ድፍረቶች ናቸው። ሁለተኛ ደግሞ ስትራክቸራል ዲዛይን ሲሰሩ በትክክል ተጠርተው ጥርት ብሎ የማይሰሩ አሉ። ለምሳሌ ሶይል ኢንቨስቲጌሽን ሪፖርት ግዴታ ያስፈልጋል። ስትራክቸራል ዲዛይን ሳይ ፋውንዴሽን ፓርቱን ቼክ ለማድረግ የሚሰሩ ዲዛይኖች ግን ሶይል ኢንቨስቲጌሽን አይታይባቸውም። በመንግስት ደረጃ የሚሰሩት አብዛኞቹ ሶይል ኢንቨስቲጌሽን ሪፖርት አላቸው፣ በዛ ተነስተው ይሰራሉ። አብዛኞቹ ግን ያንን ዝም ብሎ የሚስ ዲዛይኑ የሚሰራው መሐንዲስ ኮንሲደር ብቻ አድርጎ በዛ የሚሰራበት መንገድ አለ። ያም አንዱ ችግር ነው። ሁለተኛ ግን ዲዛይኑ ለሚሰራበት ወይ ለሚሰራለት ባለቤት ሄዶ ቦታውን በትክክል አይቶ ያለመስራት ችግር አለ። የችግሩ መንስኤ የመጀመሪያው አንዱ ይሄ ነው። ሁለተኛ ቅድም የጠቀስኩልህ ከክፍያ ጋር ተያይዞ ያሉ ትልቅ ችግሮች ናቸው እና እነዚህና መሰል ችግሮች ሁለተኛ ከክትትል ጋር ተያይዞ የሆነ ፕሮጀክት ሚስተር ኤክስ ዲዛይኑ መጀመሪያ ሳይት አንደብር ለማድረግ ወይ ደግሞ ገና ግንባታ ሊጀመር ሲል ወይ ደግሞ ቦታ ያረካክባል፣ ከዛ በኋላ ፔይመንት ሊሰጥ ሲል ይሄዳል። ያ አይነት መሰል ስርዓቶች አሉ። በዚህ በምህንድስና ሙያ ለመጥቀስ ያክል ለአንድ አመት ከምናምን መጀመሪያ ጥናት ነበር የተሳተፍኩት። በአጠቃላይ በ32 ወረዳ ላይ በተካሄደው እዛ ላይ የጥናት ስራ ነበር፣ የመንገድ ጥናት። እሱን ከሰራ በኋላ ዳይሬክት ወደ ግንባታ ነው የመጣሁት። ከዛ መካከል 15 ቀን ሚሌ ኳረንታይን ላይ
የሚሰራ የዲዛይን ጥናት ነበር ሼዶች እሱ እንደጨረሰን ለቬር ቬርስ የሚሰራ የመንገድ ግንባታ ላይ ነበር ከዛ ጊዜ ጀምሮ አሁን የሱፐርቪዥን ህይወት ጀመሩ እዛ ላይ ስንሰራ ብዙ ግጭቶች ነበሩ በሱፐርቪዥን እስከዛ ያው ክልል ላይ ያልተለመደ ትሬንድም ስለነበር የኛ ቢሮ ኃላፊ ፍሬሽ እንደመሆናችን መጠን አምኖብን ሙሉ ኃላፊነት ሰጥቶን ወደዛ ገባን የራሴ የባለቤትነት ስሜት ስለነበረ በእኛ ልጆች መካከል በትክክል ሁሉም ደከመኝ ስለች ሳይል ማታይል ቀናይል በተጠራበሳት የተገኘ በዚህ አይነት መልኩ ባለቤትነት ሰርቷል ያም ነገሮች አሁን ለአብነት ያክል የሚታይ ብዙ ስራዎች አሉ ከሰመራ ከተማ ላይ ሰመራ ዩኒቨርሲቲም እንደዛ ተመሳሳይ ነው እናም እነዚህ ግድፈቶች ዋነኛው መንስኤ ወደ ግድፈቶች ስንመለስ ቅድም የጠቀስኩል ነገሮች አሉ ሁለተኛ ክትትል ማነስ አለ ያና መሰል ነገሮች ናቸው በቀላሉም ሊፈቱ የሚችሉ ነገሮች ይመስሉኛል እነዛ ነገሮች መስተካከል ከቻሉ እንደው የምመለሰው እኔ ወደ ዲዛይን ነው እንግዲህ ያው እንደ አንድ መሐንዲስ ዲዛይን ረጅም ጊዜ ሊሰጥ የሚችል ተግባር ነው እኔ አናምናለሁ ግን በእኛ ሀገር ትሬንድ ግን ልክ አናናጺ እንደምታዘው የዚህ አይነት ቤት ይሁንልኝ የዚህ አይነት ቤት ይሁንልኝ አይነት ነገር ነው ክሊያንት የሚያደርገው ዲዛይነር ወይም አርክቴክቸራሎች በጣም ትልቅ ነገር ዋጋ ከፍለው ሊሰሩት የሚችልውን ስራ ኤስቴቲካል ፓርቱን ብቻ በማየት እንዲያንስ ይደረጋል ማለት ነው ማለት ከክፍያ ጋር ከምን ጋር በተያያዘ በቃ በጣም በቀላሉ ቱላፍጥ ነው በአንድ ወር አድርስልኝ በሁለት ወር አድርስልኝ አይነት ነው የክላይንቶች ትዛዝ የሚሆነው ግን በሌላውም ዓለም አሁን ስንወስደው ዲዛይን ላይ ነው ሁሉ ነገር የሚያልቀው ዲዛይን አሁን ስንል አርክቴክቸር አላለ ስትራክቸር አላለ ሳኒቴሪ አለ ኤሌክትሪካል አለ እንደዚህ ደግሞ ሞቃታማና እንደኛ አይነት አካባቢዎች ላሉት ደግሞ መካኒካልም አለ ስለዚህ ኤሌክትሮኮ መካኒካል መሆን ምንለው በጣም ትልቅ ነገር ነው እነዚህ አይነት ነገሮችን በጣም ትኩረት ሰጥቶ ከክላይንት አለመምጣት ምናልባት ለምህንድስና ቴክኖሎጂው ፌለሪቲ አይሆንም ወይ የሚል ጥያቄ ነው ያለኝ ትክክል ነው ያ ዲዛይን ሁልጊዜ መነሻ አድርጎ የሚነሳው ከሚያሰራው አካል ወይም ከባለቤቱ ፍላጎት ነው ቲዋሩ ይመጣል ያ በቲዋሩ መሰረት ጋይድ ያደረገ ባለቤቱ ያሉትን ጋቦች በጋራ እየሞላ አክቹዋሊ የሆነ የባለቤቱ ፍላጎት ማሟላት ነው ያም በዲዛይን የምትመልሰው ነገር ነው ዲዛይን ሲሰራ የራሱ ታይም አለው ረጅም ጊዜ ይፈልጋል እንደተባለው ግን ይፍጠር በሚል በዛ በመፍጠን ውስጥ ብዙ ሚስ የምታደርጋቸው ነገሮች አሉ እነዛ ሚስ የምታደርጋቸው ነገር ከዲዛይኑ ወይም ከስትራክቸሩ ፌለሪቲ ውጪ ኮስት ቢዮኪ ውስጥ ታዘጋጅ እዛ ላይ ብዙ ነገሮች ይዘው ደግሞ በኋላ ላይ ቆድ ኮንስትራክሽን ስገባ ብዙ ችግሮች ያመጣሉ ለምሳሌ ኳንቲቲ ዲዛይኑ እንደጨረስ ኳንቲቲ ለቀማስቴር አክቹዋል መሬት ላይ ስታሳርፉ የምሰራው ዲዛይን እና ከዲዛይኑ ደግሞ ተነስቶ ኳንቲቲ በአክቹዋል ባለው ነገር መለቀም ሲገባው በሚፈለገው ታይም ባውንድድ ስለሆነ አጭር ጊዜ ስለሆነ ለመፍጠን ሲባል ብዙ ነገሮች ሚስ ይደረጋሉ እነዛ ነገሮች ለብዙ ችግር ይዳርጋሉ ከፌለሪቲ ወደኋላ እንመለሳለን እና ለቫሪሽን ያመጣል ወደ ሰፕሊመንታሪ ያስገባል መጨመሪያን የሚገባቸው ዲዛይን ላይ የተካተቱ ቢዮኪው ላይ ያልተካተቱ ይኖራል ዲዛይን ላይ ያለ ኳንቲቲ ችግር ይኖራል ብዙ ነገሮች ያስከትላሉ ለዚህ ሁሉ መልስ የሚሆነው ዲዛይን ላይ የምንወስደው ረጅም ጊዜ ነው አርክቴክቸራል ዲዛይኑ በደንብ ተጣርቶ ጥርት ብሎ ሲሰራ ከዛ ኤሌክትሪካሉ ሳኒታሪው ስትራክቸራል ይቀጥላል እንደተባለ ደግሞ ሞቃታማ አካባቢ ኤሌክትሮሜካኒካል ስራዎች ይሰራሉ ስለዚህ ክላይንቱ ታይም ፍሬም ስኬጁል መጀመሪያ ማስቀመጥ አለበት የምፈልገውን ዲዛይን በምን ያክል ጊዜ በትክክል በምፈልገው መንገድ መልስ ማግኘት ይችላል የሚለውን ነገር ከአማካሪው ድርጅት ጋር ወይ ዲዛይኑን ከሚሰራለት አካል ጋር በትክክል ቁጭ ብሎ ተነጋግሮ ትክክለኛውን ኤግዛክት የሆነ ታይም በማስቀመጥ ያለውን አክቲቪቲዎች ደግሞ ቀርቦ ሳይርቅ አብሮ መከታተል የማሰራቱ ሂደት ቢኖር የሚፈጠሩ ችግሮች ሙሉ ለሙሉ እንኳን መቅረፍ ባይቻል በአብዛኛው ፓርት የመቅረፍ ይቻላል እና እንዳልከው ታይም ስኬጁል ላይ ነው ትልቁ ችግር ለዲዛይን የሚሰጠው ታይም ዲዛይን ሲባል እንደ ኮንስትራክሽኑ ዘርፍ ትልቅ ታይም አይሰጠውም ኮንስትራክሽኑ የሚታይ ነገር ስለሆነ ረጅም ጊዜ ስኬጁል ይወጣለታል ዲዛይን ፓርት ላይ ግን በቃ ቶሎ ጨርሰ አመጣው የሚባል ነገር ይመጣልና እነዚህ ነገሮች ምን ያስከትላሉ መሰለ ኮፒ ፔስት የማድረግ ነገር ቅድም ወዳለው ነገር ይመለሳል እዛ ለሌላ አካባቢ የተሰራ ዲዛይን አፍተን ስለተባለ ዲዛይነሩ ኮፒ ፔስት ያደርጋል መጀመሪያ ፕሪሊሚናሪ ዲዛይን አይሰራም ፕሪሊሚናሪ ዲዛይን የሰራውን 100% አያደርግም ዞኒንግ አይሰራም በዞኒንግ በፈንክሽኑ ፈንክሽናሎቹን አካፍሎ ለክላይንቱ ያሳየም ያን ሁሉ ሳያሳይ ያን ሁሉ ፔሪድ ትቶት ዳይሬክት ምን እንደሚሰራው ዲዛይኑን ጨርሶ ያስገባል ሲጨርስ ስትራክቸራል ሲሰራ ሶይል ኢንቨስቲጌሽን ሪፖርትም ላይ ያሰራ ይችላል
يا مالت فاونديشنو كيترسا يذا كاوي افرم ندير ميلوم عند تياكي نونا لديزاين يمسطو تايم فريم لك اند سوبرفيجن ويم دو كونستراكشن بيريد وي اندمسطو يميغباون تايم مسطت بيتشال انزي يميتقوس تشغروش مولو مولو بقلالو يمقرف اقموم هونيتاو ميفطرال بيا لمثال يكلان እነዚህ ሰከንድ ጀነሬሽን የሚባሉት ዩኒቨርሲቲዎችን በፊት ጂቲዜድ የሚባል አሁን ጂአይዜድ የሚባል ኦኬ እነሱ አሁን ፎሬን ናቸው ግን እነሱ ባሰሩት አሁን 12 ወይ 13 ዩኒቨርሲቲዎች ተመሳሳይ ዲዛይን ነበር ያመጡት አፋርም ደብረ ብርሃን ተመሳሳይ ነበር እና ይሁን ምናልባት ይሄ የምህንድስናውን ቴክኖሎጂ እንደ ኢትዮጵያ ብቻ ሳይሆን ዓለም አቀፍ ችግር ነው ብለን ማሰብ እንችላለን አሁን ልክ አንተ ቀደም ላብነት ያክል ለማጥቀስ እንደሞከርከው second generation university ተመሳሳይ ዲዛይን ነው በአብዛኛው አፕሊኬሽን ዘረጋ ብለንም ሳይቀየር ያ የዞሪን ጉዳይ ሎኬሽኑ ምን አይነት ሎኬሽን የሚለው ከግንዛቤ ያላስገባመው ያሳያል ስለዚህ ይሄ ምንድነው ክላይንቱ ጋር የመጀመሪያው መልስ ያለው በባለቤትነት የሚይዘው ክላይንት ለሱ ዴሊቨር ተደርጎ የሚሰጠው ነገር የራሱን ባለሙያ ያስቀምጦ ያንዳንዱ ነገር መገምገም አለበት እንዳለም አቀፍ ደረጃ ይሄ ነገር የጋራ ችግር ማለት እንችላለን የሚለው አንድ ሀገር በዲዛይን ደረጃ የራሱ ኮድ አለው የሚተዳደርበት ለምሳሌ የኛ የኢትዮጵያ ኢቢሲኤስ ኮድ አለ በዛ መሰረት ናቸው ያንዳንዱ ዲዛይኖች ገቨርን የሚደረጉት እነዛ ደግሞ በዩኒቨርሳል ላንጉጅ የሚያግባባቸው የራሳቸው የጋራ የሆነ የሁሉም ሀገር የራሳቸው የሆነ ቋንቋ አለ ያንዱ ሀገር ኮድ ከሌላኛው ሀገር የሚግባባባቸው የራሳቸው የሆነ ዩኒቨርሳል ላንጉጅ አላቸውና በዛ መሰረት በአብዛኛው ችግሮች ላይ ስለ ቀደም ስላልከው የጂቲዜድ ወይ ጂአይዜድ ስለሱ ተለቅ ያለ ኢንፎርሜሽን የለኝም ስለሱ ላለው ነገር ግን በአብዛኛው ችግሮች ተመሳሳይ ነገሮች ያሳያሉ እነዚህም የጋራ ናቸው ያምናለሁ ህብረተሰቡ ምንድስና ላይ ያለው ግንዛቤ ምን ያክል ነው አሁን ባለው ሁኔታ ቤት ማሰራ ሲፈልግ ህንጻ ማስገንባ ሲፈልግ መንግስትም ማስፋፋት ሲፈልግ እንደ መሐንዲስ ምን አይነት ግንዛቤ ላይ ነን ብለን መናገር እንችላለን እህ ጥሩ ጥያቄ ነው ዲዛይን ሲሰራ ብዙ ጊዜ ዲዛይን በርግጥ የኢንጂነሪንግ ሙያ ለብቻ የመሐንዲስ ብቻ አይደለም መንደስና በተፈጥሮ በውስጥ ብዙ ዘርፎች አሉት ሲቪል አለ ኤሌክትሪካል አለ ሜካኒካል አለ ሳኒታሪ አለ ወተር ሰፕላይ አለ ኮተማ አለ ብዙ ናቸው መንደስና ሲባል አንድ ስራ ለመስራት ግን የነዚህን ሁሉ ፓርቲሲፔሽን ይፈልጋል አሴት ቲም ነው መሰረው ለዚህ መሐንዲስ የሚባለው ስራቸው ከዚህ ከመንደስና ወሪያ ሙያ ባለቤት ውጪ ደግሞ መንደስና ስራ ሲሰራ ለዚህ ለሚሰራ ቢያ ስራ ተሰርቶ ለሚያርፍበት አካባቢ የሚሰሩ ጥናቶች አሉ ኢንቫይሮንመንታሎች አሉ ሶሺዮ ኢኮኖሚክ ዳታዎች የሚሰራሉ ለዚህ ሁሉ መልስ የመጀመሪያ ቤንችማርክ እኔ እንደኔ የሚመስለኝ ሶሺዮ ኢኮኖሚክ ዳታው በትክክል መጠናት ነው ሶሺዮሎጂስት ሶሺዮ ኢኮኖሚክ ዳታ ሲያጠና ማህበረሰቦቹ ሰብስቦ ያ ስራ ዘለም ሊሰራ እንደታሰበ ለማህበረሰቡ የሚያስገኘው ጥቅም ማህበረሰቡ ከዛ የሚያገኘው ጥቅም መጀመሪያ ማስለም ማስተማር ማሳወቅ ያቀባል ስለዚህ ሶሺዮ ኢኮኖሚስቱ ያ የሚሰራው የሚሰራ ፕሮጀክት ሄዶ ለሚያርፍበት አካባቢ ለሚወሩት ማህበረሰብ መጀመሪያ ላይ ማሳወቅ ስራ መስራት አለበት ያ ማህበረሰብ የኔነት ስሜት ሲሰማው ለሚሰራው ስራ ከጥራት ማንጸር ከማንኛውም ዘርፍ ይቆጣጠራል ይሄ ግንባታ የሚሰራው ለእናንተ ነው በኋላ የእናንተ ልጆች ናቸው የሚማሩበት የእናንተ ልጆች ናቸው የሚኖሩበት በዚህ መንገድ የሚያልፉ ትራንስፖርቴሽን ለእናንተ ጥቅም የሚሰጠው ስለዚህ ይሄንን እንደ ባለቤትነት ደከመኝ ሳትሉ እንደኔነት ሆናችሁ መስራት አለባችሁ መቆጣጠር አለባችሁ የሚለው ሴንስ ውስጣቸው ስታሰርጽ እነሱ ነው ብለ የመቀበል እንትናላቸውና ያ ስራ በትክክል መስራት አለበት